ቁራና ቀበሮ። አንድ ጠዋት ቀበሮ በጫካው መሃል ምግብ እየፈለገ ነበር። ርቦታል። ለቀናት ምንም አይነት ምግብ አልቀመሰም። ድንገት አንድ ዛፍ ቅርንጫፍ ላይ አንዲት ቁራ ተቀምጣ ተመለከተ። ቁራዋ በአፏ ጣፋጭ የዳቦ ቁራሽ ይዛለች። እንዲህ ያለ ጣፋጭ ነገር እወዳለሁ ብሎ ቀበሮ በደስታ አሰበ። ይህን ጣፋጭ ቁርሴ ያደርገዋለሁ፣ ግን እንዴት ከቁራዋ አፍ ልወስደው እችላለሁ ብሎ አሰበ። ደግሞ ደጋግሞ በደንብ አሰበ። ከዚያም ጥሩ ሀሳብ አገኘ። ደስ አለው። ቁራዋ እንድታወራ ማድረግ አለብኝ። ከዚያም ቀስ እያለ ወደ ዛፉ ቀረበና ቀና ብሎ እየተቁለጨለጨ ቁራዋን ይመለከታት ጀመር። እንዴት አደርሽ ወይዘሪት ቁራ አላት። ቁራ ዝም አለች። እንዴት ያማረ ጠዋት ነው፣ አልወደድሽውም አለ አይኑን ከሷ ሳይነቅል። ቁራ ጎንበስ ብላ ቀበሮውን አየችው። ምንም አልተናገረችም። እንዴት አደርሽ ነበር ያልኩሽ ወይዘሪት ቁራ አለ በትህትና ተሞልቶ። ሰምተሽኛል? እሱ ላይ ሆነሽ የሰማሽኝ አልመሰለኝም። ትንሽ ራቅ ብለሻል። ቁራዋ በጥርጣሬ ቀበሮውን አተኩራ አየችው። በአፏ ያዘችውን ጣፋጭ የዳቦ ቁራሽ በደንብ አጥብቃ ያዘች። ምንም ግን አልተነፈሰችም። ይህ ነገር ቀላል አይደለም አውቄዋለሁ አለ ቀበሮ ለራሱ። ተስፋ ሳይቆርጥ ድጋሚ ማሰብ ጀመረ። ፈገግ ብሎ ቁራን ያያት ጀመር። ታውቂያለሽ ወይዘሪት ቁራ በጣም ውብ የሆንሽ ወፍ ነሽ አላት። ላባሽ ያብረቀርቃል፣ ብልህ የሆነ አይን አለሽ፣ መንቁርሽ፣ አፍሽ ሹልና ውብ ነው፣ ሁሉ ነገርሽ ፍጹም ነው አላት። አሁንም ቁራዋ ምንም አልተነፈሰችም። ጸጥ ብላ ታየዋለች። ንገሪኝ እስቲ ወይዘሪት ቁራ፣ ድምፅሽም ድንቅ ውብ ነው አይደል? በእርግጠኝነትም ነው አላት። በዚህ ጫካ ከሚኖሩ አእዋፍ ሁሉ የሚያምር ውብ ድምፅ እንዳለሽ ሰምቻለሁ። እባክሽ አንድ መዝሙር ብቻ ዘምሪልኝ፣ አንድ መዝሙር ብቻ እባክሽን ወይዘሪት ቁራ ብሎ በልመና ጠየቃት። ከዚያ እኔም ለሁሉም አእዋፋት እንዴት አይነት ድንቅና ውብ ወፍ እንደሆንሽ እነግራቸዋለሁ። አረ እንዲያውም የአእዋፍ ንግሥት መሆንሽንም እናገራለሁ አላት። ቁራ ይህን ስትሰማ ደስ አላት። ሁሉም ምርጥ ድምፅ እንዳላት እንዲያውቁላት ትፈልጋለች። እሷ የሁሉም አእዋፍ ንግሥት እንደሆነች ሁሉም እንዲያውቅላት ትፈልጋለች። በሀሳቡ ደስ አላት። ፈገግ አለች። ቀበሮም በፈገግታ ተሞልታ አየችው። ከዚያም የምትወደውን መዝሙር ለቀበሮ ለመዘመር አፏን ከፈተች። መዘመር እንደጀመረች በአፏ የያዘችው ጣፋጭ ዳቦ ከአፏ ወደቀ። ከስር በጉጉ ሲጠብቅ የነበረው ቀበሮ አፉን ከፍቶ ሲጠብቅ ስለነበር ዳቦውን ቀለበው። ለጣፋጭ ቁርስሽ በጣም ነው ማመሰግነው ወይዘሪት ቁራ አላት። አጣጥሞ በላው። እየሳቀ በኩራት ተሞልቶ ፊቱን አዙሮ መንገዱን ቀጠለ። መልካም ቀን ይሁንልሽ አላት። ቁራም መታለሏን ስታውቅ አዘነች። ራሳችንን ከመጥፎ ሰዎች እንጠብቅ።